ሰላም ጤና ይስጥልኝ የአውቶካድ ሲቪል 3D ተጠቃሚዎችና ተማሪዎች ይህ ኢትዮካድ ግሩፕ ነው በዚህ ቪዲዮ እንግዲህ ቻሌንጂንግ የሆነ ቴሬን ላይ ያለን አላይመንት እና ክሮስ ሴክሽን እንዴት አድርገን ከኦቨርላፒንግ ዴይላይትስ ክሊር እንደምናረግ የምናይበት ቪዲዮ ነው እንግዲህ ምንድነው ፕሪቪየስሊ ሁለት ጎን ለጎን ያሉ በከርብ ምክንያት የሚመጣ ኦቨርላፒንግ ዴይላይት ለማስተካከል ከበድ ይላል ወይም ቻሌንጂንግ ነው ወደ ማኑዋል ሁሉ የሚወስድበት አጋጣሚ አለ ሁሉም ግን አሁን በሲቪል 3D በቀላሉ መስራት ይቻላል እንግዲህ በዚህ ይህ ቦታ በጣም ማውንቴነስ ቦታ ነው እንደምታዩት ሰርፌስ ይሄን ያሳያል ይሄ አክቹዋል ሰርፌስ ነው ከትልቅ ፕሮጀክት ላይ ተቆርጦ የተወሰደ ትንሽ ሴግመንት ነው ስለዚህ እንደዚህ መጥቶ በጎርጅ ውስጥ አልፎ ነው እንደዚህ የሚሄደውና በጣም ቻሌንጂንግ ነው አላይመንትን ለማስተካከል አልተቻለም ስለዚህ በዚህ ፋይል ውስጥ እንግዲህ ፕሮፋይል ተሰርቶታ ፕሮፋይሉን እንደምታዩት ከ32 ሜትር አንስቶ እየጨመረና እየቀነሰ ነው የሚሄደው አላይመንት ተሰርቶለታል ሌፍት እና ራይት ሌን ታርጌቶቹ በከርቭ ዋይድኒንግ አቸው መሰረት በስታንዳርዱ መሰረት ተሰርቷል ስለዚህ አሁን በዋናነት እናተኩሮ ኦቨርላፕ የሚያደርጉ ዴይላይቶችን ማጥፋት ነው ስለዚህ ምንድነው እስቲ በኖርማል ክሮስ ሴክሽን በኖርማል ሌላ ፍላት ላይ ወይም የማይጠላለፉ ቦታዎች ላይ የምንሰራውን እኔ ስለዚህ እዚህ ጋር አሰምብሊዎች ተሰርተዋል በተለያዩ ሰባሰምብሊዎች ይሄ ሌንታ ነው ይሄ ታርጌት አለው ሌን ሆሪዞንታል ታርጌት አለው ቨርቲካል ታርጌቱ ኮንትሮል ድሚው ነው ሱፐር ኤሊቬሽን ነው ሱፐር ኤሊቬሽኑ በስታንዳርዱ እና በስፒዱ መሰረት ተሞልቷል ስለዚህ ምንድነው እናደርገው በቀጥታ በኖርማል እንትን ኮሪዶር እንሰራለን ለማየት ያለ ማለት ነው አላይመንቱን እንመርጥለታለን ከዛ በኋላ ምንድነው ፊኒሽድ ግሬዱን ወይም ፕሮፋይሉን እንመርጣለን ከዛ ኖርማል ቲፒካል ሴክሽኑን እንመርጣለን ከዛ ሰርፌስ አሳይን እናደርግለታለን ሴግመንቶቲን ስለሆነች ሁሉንም ረን ያርገው እና ግን ታርጌትን ሰጣለን የምን የሌን ታርጌት ሌን አውትሳይድ ኦፍሴት ታርጌቱ ራይት ኮነ ራይት ሌፍት ኮነ ሌፍት እዚጋ አላይመንቶች ናቸው ሌፍት ኮነ ሌፍት እናረጋለን ራይት ኮነ ራይት እናረጋለን ይህ ዊዛርድ ያልመጣላችሁ ካላችሁ የምትጠቀሙት ቨርዥን ከ2022 በፊት ስለሆነ ነው ከ2022 በኋላ ያሉት ቨርዥኖች ሁለት ናቸው ማለትም 2022.1 እና 2022.2 ስለዚህ እነሱን ከተጠቀማችሁ ይሄ ቨርዥን ይሄ ዊዛርድ ይመጣላችኋል ማለት ነው ኦኬ ማለት ነው ለጊዜው ፍሪኩዌንሲውን እንዳለ እንወሰደው ከዛ አፕላይ እንበለው ስለዚህ ይሄንን ይሰጠናል እንደምታዩት በጣም የተጠላለፈ ዴይላይት ነው የሰጠን በተጨማሪም እንደምታዩት ሌፍት ሳይድ በጣም ተራራ ላይ ስለሚሄድ ትልቅ ረጅም ርቀት ያለው የፊል ስሎፕ ወይም ስሎፕ ስቴክ ነው የሚሰጠን ስለዚህ ምንድን ነው የሚሆነው ይህንን እንትኑን ኮሪዶሩ ኮርሴቱን እንቀይረዋለን እሱን ኮርሴት እንዳመቸን አርገን ኮርሴቱን እንቀይረዋለን ይሄንን ይመስላል ስለዚህ ይሄንን ለማጥፋት እንግዲህ ክሊር ቦታይ ኖርማሊ አውቶማቲካሊ ከ2018 በኋላ ሲቪል 3D ክሊር ቦታ ያለው የሚያጠፋው ስለዚህ ኮሪዶሩን ስንመርጠው ክሊር ቦታይ የሚል ይመጣል ስለዚህ ይሄንን መግቢያና መውጫውን መርጠን እዚህ አካባቢ ላይ ክሊክ አርገን ራይት ክሊክ ብንለው የሚሰጠን ምንድነው እንደዚህ አይነት ነው ስብርብር ያለ ነው የሚሰጠንና ምንፈልገውን ይሄን ክሊር አላደረገልንም ይሄ ክሊር ቦታ በትክክል ይሰራል በጣም ፍላት በሆኑና በጣም ኤሊቬሽን ግሬዱ በጣም ባልተለያየበት ቦታ ላይ ለምሳሌ እንደ ኤግዛምፕል ያህል እንደዚህ አይነት ፍላት ቦታ ላይ የተሰራ ኮሪዶር ቢኖር ይሄንን የተጠላለፉትን ያጠፋልናል ለምሳሌ ይሄን ሰሌክት አድርገን ክሊር ቦታ ይብንለው መግቢያውን የመግቢያውን ታንጀንት የመውጫውን ታንጀንት መርጠን እዚች ፖይንት ላይ ሰሌክት
بنادرقو نرايت كليك بنلو እንደዚህ ያስተካክለዋል ማለት ነው እንደዚህ ተላልፈው ነው ያጠፋልናል ነገር ግን ለዚህ አይነት ኮምፕሊኬትድ ለሆነ በጣም ትልቅ ቦታ ላይ ለሆነ ስለማይሰራ ሌላ ቴክኒክ መስራት ያስፈልጋል በመጀመሪያ ምንድነው ይሄ የሰራነውን ወደ መጀመሪያው እንመለሰው ሪስቶር ቦታ እንበለው ሪስቶር ነው ምንድነው ከዛ ራይት ክሊክ ኢንተርስ እንለው ወደ ቀድሞ ቦታ ይመልስልናል ማለት ነው ስለዚህ ይሄን ነገር ለማስተካከል እኛ ምን ሰርቻለሁ አንድ Subassembly ባጭሩ ሰርተናል ይሄ Subassembly Subassembly እንግዲህ እንደዚህ አይነት ነው ታርጌት ላይ ብቻ ነው እንትን የሚያደርገው ትኩረት የሚያደርገው just ታርጌቱን እየመረጠ ነው ሆሪዞንታል ታርጌት ብቻ ማለት ነው ከመጀመሪያው ጀምሮ ከመጀመሪያው ቤንች በጣም ከትንሹ ቤንች አስቶ እስከ 60 እና 70 ሜትር ድረስ መሄድ ይችላል እስከ 60 እና 70 ሜትር ከተላላቸው ቦታዎች ማስተካከል ይችላል እንደ ፍላጎታችን ይሄንን መጨመር እንችላለን ይሄንን መጨመር እንችላለን ይሄ ምንድነው የተሰራው በመጀመሪያችን ስትሆን የመጀመሪያው ቤንች ስትሆን ሚኒ ቤንች ነገር ነው እስከ 3 ሜትር ሃይት 1.5 to 1 ሆሪዞንታል to ቨርቲካል ያለ ነው ከዛ በርም አለ 3 ሜትር በ10 በኔጌቲቭ 10% አለ ከዛ በኋላ ቤንች ስሎፕ ይከተላል 10 ሜትር ኦር 7 ሜትር ሁሉ ነገር እዚህ ጋር ማስተካከል ይቻላል ለሶይል ሲሆን 0. ለሶይል ሲሆን 1% እንደ ጊቨን እንደሆነው ስሎፕ መቀየር ይቻላል ዲኮምፖዚሽን ሮክ ሲሆን እንደፈለግን አድርገን መቀየር እንችላለን ማለት ነው ይሄንን ስሎፕ ስለዚህ እነዚህን ቁጥሮች እስካወቅን ድረስ የሚከብደን ነገር የለም ይሄንን የማብዛት ብቻ ነው የሚሆነው ስለዚህ ከዚህ በላይ ከሆነ ይሄን አርግልን ከዚህ በላይ ከሆነ ይሄን አርግልን እያሉ ዲፋይን ማድረግ ነው ከዛ ኮዶች መስጠት ነው ስለዚህ በዚህ መሰረት ክሪል ቦታይ ማጥፋት ይችላል እንዲቴል እንዴት እንደተሰራ በሚቀጥሉ ቪዲዮዎች እና ያለን EthioCAD ግሩፕን ሼር ላይክ ሰብስክራይብ በማድረግ ወደፊት የምንለቃቸው ቪዲዮዎች እንዲደርሷችሁ አድርጉ ወይንም ደግሞ ሌሎች ሰዎች እንዲደርሷቸው በማድረግ እንድትተባበሩን በቅድሚያ እንጠይቃለን ስለዚህ ምንድነው ዋና አላማው ምንድነው እነዚህ የተጠላለፉበት ቦታ የተወሰነው ፖርሽን እንዲያጠፋልንና ለተቋራጩ ፕላትፎርም እንዲሰራልን በመጀመሪያ እናደርገው ምንድነው እዚህ አካባቢ ለምሳሌ እዚህ አካባቢ ላይ እንዲለያዩ ለማድረግ ጀስ እንደዚህ አድርገን አትሊስት እችን ላይ እንጠብቀን እንደዚህ እንመጣና እዚህ አካባቢ ላይ ጀስ እንደዚህ አድርገን እችን ፖይንት እዚህ ላይ ሰሌክት አድርገን እንደዚህ በዚህ መካከል ያለውን እንግዲህ እንደ ፕላትፎርም ኮንትራክተሩ ቆሞ ስራ የሚሰራበት ሊሆን ይችላል ማለት ነው ሰሌክት እናደርጋለን ከዛ በኋላ እችን እንደ አርክ ነገር ሶሪ እቺን አርክ ነገር እናረጋታለን ወደ አርክ ነገር እንለውጣለን ይሄንን ጀስት ይሄንን ትንሽ ሳፕ አድርገን እንደዚህ አድርገን እቺን አርክ ነገር እንደዚህ አድርገን ይሄንን እንተከማለን ስለዚህ ምንድነው የሚሆነው ይሄንን በመጀመሪያ ያቺ ቀደም የሰራናትን ኢምፖርት አድርገናታል ኢምፖርት አድርገናታል Subassembly እና እዚህ ጋር አስገብተናታል ስለዚህ ምንድነው ይሄንን ስፕሊት ነው እናደርገው በቃ ባጭሩ ይሄንን ስፕሊት ነው እናደርገው ስፕሊት ነው እናደርገው እዚህ ይሄንንም እዚህ ጋር ስፕሊት እናደርገዋለን ከዛ በኋላ ምንድነው እንግዲህ ይሄንን እዚህ ውስጥ ያለውን ዲሊት ከፈለግን ዲሊት ከፈለግን እንደፈለግነው አልቀን ይሄን ዲሊት እናደርገውና ቀደም ያልናትን ሪጅን እንጨምራታለን ማለት ነው እዚህ ጋር አስር ሪጅን ይሄንን እንጨምራለን ማለት ነው ሞዲፋይድ የሆነ ነው ስሙ ሞዲፋይድ ነው ይሄ እንዳለ ኢጂ ነው ኢጂ ሰርፌሱን ይመርጥልና እዚህ ጋር ከላይ እንጀምራ ሰለክት አድርገን ቶታል ኢጂ ነው ከዛ በኋላ ምንድነው ራይት ሌን ካለ ራይት ሌን አላይመንት ነው ራይት ሌን አድ እናረጋግለታለን ቀጥሎ ደግሞ ሌፍት ሌን ነው ሌፍት ሌኑን አድ እናደርገዋለን ከዛ በኋላ ምንድነው ነገር ቤንች ኦፍሴት ናት ቤንች ኦፍሴት እንግዲህ ምንድነው ፖሊላይን እየሰራንለት ቀደም ቪዥዋሊ አይተን ፖሊላይን ፖሊላይን ሰሌክት እናደርጋለን ኦኬ እዚህ ጋር የተሳሳተ ነው ካለ ሌን ራይት እዚህ ጋር ሌን ሌፍት ሌፍት ነው ሌን ራይት ነው ኦኬ ስለዚህ ይሄንን የመሰለ ነገር ይሰጠናል ማለት ነው ስለዚህ ጋር ቤንቾቹ አላሳየንም ይሄን ቤንቾች እንዲያሳየን እንትኑን መቀየር ነው
ኮዱን እንሰይ የነን እናረጋው ልክ እንደዚህ ይመጣል ማለት ነው ይሄ የፍሪኩዌንሲ ጉዳይ ነው ስለዚህ እንደዚህ ጥርምትምት ያለውን ባጭሩ አስተካክለልን ማለት ነው ይሄን ታርጌት ያረገ ይሰራልናል ማለት ነው ስለዚህ አንድ እንግዲህ ምንድነው እንት ሰርተን ማየት እንችላለን ምን ሰርተን ማየት እንችላለን ክሮስ ሴክሽን ሰርተን ማየት እንችላለን ሳምፕል ላይን ብለን ሴሌክት እናድርገው ይሄንን ከዛ በኋላ እዚህ አካባቢ ላይ ሳምፕል ላይን ብለን ዊድዙን 100 ሜትር ቦት ሳይድ ሌፍት እና ራይት አድርገን ስኬፕ እናደርገዋለን ከዛ በኋላ ሶርስ አድ እናደርግለታለን ይሄንን ኮሪዶር አድ ብለን ይሄንን ሞዲፋይድ ኤኒ ኮዳችን ነው ይሄ እንደ የአሰራራችን እንደተጠነው ኮድ ነው ይሄንን ሴት እናደርገው ስለዚህ ይሄን ከሰራን በኋላ ክሮስ ሴክሽን መስራት ያው እንዲቴል ወደፊት ለናይ ይችላል ያው ሰቀዋል በሚል ነው ጀስት እንደዚህ አይነት ኬዝ ይመጣል ጀስት ይሄ የፍሪኩዌንሲ ኢሹ ነው ጀስት እንደዚህ እናመጣው እንደዚህ ይመጣል ያቺ በጣም የተቀራረበ ነው ስለዚህ ይሄንን ሁለቱን እንደዚህ አድርገን እንድናረጋው ስቴብል ይሆናል ማለት ነው ስቴብል ይሆናል ማለት ነው ኦር እዚህ ጋር ትንሽ እቺን እንደዚህ በማስተካከል ለተቋራጩ መስጠት ያስችላል ስለዚህ ሪዞልቭኩንም ኦፕቲማም እና አክሬት ሪዞልቭ ማግኘት ይቻላል ማለት ነው ስለዚህ ምንድነው ቦተም ሰርፌሱን በማየት ወደሚቀጥለው ቪዲዮ እና ያለን ከዛ በፊት ትንሽ ፍሪኩዌንሲውን እንጨምረው የዚህ ፍሪኩዌንሲ በየ 2 ሜትር ብናረጋው በጣም ጥሩ ይመጣልናል ስለዚህ ልክ እንደዚህ ይመጣል ስለዚህ ትንሽ አሁንም እቺ ላይን ብቻ ወሰነች ትንሽ ረዘም እናርጋት እንደዚህ ስላጠረች ቢ ነው ስለዚህ ረን እንለዋለን ጨረስን ማለት ነው ስለዚህ ይሄን ይመስላል ማለት ነው ፊኒሽ ሰርፌስን ነው ለማየት ከፈለገን ይሄንን ኤዲት ብለን ትንሽ ይሄ ቦተም ሰርፌሱን መስጠት ይፈልጋል ብዙ ኮዶች ስላሉት ትንሽ ጊዜ ስለሚወስድ በትክክል ማየት ይፈልጋል ቦተም ሰርፌስ ብለን እዚህ ጋር ሃንጎቨር ሊንኮችን ቦተም እንላለን ከዛ በኋላ EX ማለት ኤክስካቬሽን ቦተም ነው ለመጠቀም የሞከርኩት ከዛ ውጪ እናላለን ካት ስሎፕ አለን ሰብ ግሬድ ቤጅ ግሬድ አለን ከዛ ካት ስሎፕ አለን ከዛ EX ነው ሌላ እንኳን ሌላ ፖይንት ብዙም የለንም ይሄን እንወስዳለን እንዴ ለማሳየት ያህል ነው ዲቴል አልሄደበትም ሌላ ጊዜ እንዲቴል እንሄደበታለን ኦኬ ብንለው እንደዚህ አይነት ሰርፌስ ይሰጠናል እስቲ እንግዲህ ይሄንን 3D ኦብጀክት ቪው ላይ ገብተን እንየው ሞሮሮስ ሰርቶታል ማለት ነው እንደዚህ በሚያምር መልኩ ቤንቾቹን አስተካክሎ ቆርጦልናል ይሄን ፕላትፎርም እንደዚህ አስተካክሎልናል ስለዚህ የሚቀረው ምንድነው ይሄ ምንድነው ይሄ ኮንትራክተሩ ቆሞ የሚሰራበት ቦታ ነው ስለዚህ እንደዚህ አንድ አጭር ሰብ አሴምብሊ በመስራት ቦታዎችን ማጥፋት ይቻላል ማለት ነው ሲቪል 3D እንግዲህ በጣም ቨርዛታ በጣም ብዙ አይነት ስራ ነው የሚሰራውና እኛ እንደምንሰራለት ነገር ነው እሱ የሚንቀሳቀሰው ስለዚህ ብቻ እንዴት እንደሚሰራ እንድስተን ማለከቻለን በቀላሉ ሲቪል 3D መጠቀም እንችላለን ማለት ነው አስቻለው ባልቻለኝ አመሰግናለሁ ቪዲዮውን ላይክ ሼር ማድረግ እንዳትረሱ ቀጣይ እንዲደርሳችሁ በሚቀጥለው ደግሞ እንዴት እነዚህ ሪቴሊንጎች እንዴት እንደሚገቡ እንመለከታለን እስከዛው ሰላም ጤና ይስጥልኝ አመሰግናለሁ